እሺ ይሄኛው ጥቁሩን ፒግመንት ያረግንበት ነው። ያው አካሄዳችን ይሄን ይመስላል። ከዛ በኋላ ደግሞ ከጥቁሩ በኋላ ደግሞ ወርቁን እናደርግበታለን። ባጭሩ ይሄን ላይ እንደረግነው ማለት ነው። ስለዚህ ጥቁሩን በዚህ አይነት መልኩ እያደረግን በመሃላቸው ደግሞ ጣል ጣል እያደረግን ይህንን ከዛ ወደ ወርቁ ላምጣ የተስፍሽ ወርቁን እናደርጋለን ማለት ነው። ህግና ደንብ የለውም አደራረጋችን። ያው እንደምታውቁት የፖሊሲ ምስፈሪዎቱን ነው እናንተ የሚሰጣችሁ። ስለዚህ ሱለተር ይሄን ይመስላል። ወርቁንም በዚህ መልኩ እናደርጋለን። ይሄን ይመስላል። የሚቀጥለው ፓርት ሮለር አለ ወይ ስዊች ትልቁን ስዊች። የሚቀጥለው ፓርት ደግሞ እነዚህን በማዋሃድ ምን አይነት ቴክስቸር ይሰጠናል። ይሄን ይመስላል ሚክስ ስናደርገው። በጣም በመጫን አይደለም ሚክስ ምንድነው ይጠፋል። የማንፈልገው ከለር በላይ ሊሰጠን ይችላል።